زد. يدي دبليو زينة. إن يستلني أدم أجوتش عندما يمشي بأكاديمية مارس تزينة وشونا سمالو. በአማራ ክልል ምስራቅ ጎጃም ዞን እነማይ ወረዳ ቢቸና ከተማ ካለፈው እሁድ ከቀትር በኋላ ጀምሮ እስከ ትናንትና ከቀኑ 8 ሰዓት ድረስ በመከላከያ ሰራዊትና በፋኖ ታጣቂዎች መካከል ሲካሄድ በነበረው ውጊያ ብዙ ሰዎች መገደላቸው ተሰማ። ዛሬ አካባቢው ሰላም ግን ውጥረት እንደሚታይ ያካባቢው ምንጮች ተናግረዋል። إثيوبيا የሳውዲ ድንበር ጠባቂዎች በመቶዎች የሚቆጠሩ ኢትዮጵያውያን ስደተኞች በግፍ ተገድለዋል የተባለበትን ክስ በሪያድ ከሚገኘው መንግስት ጋር እንደምታጣራ አስታወቀች። የሳውዲ መንግስት ግን ክሱን መሰረተ ቢስ ማለቱ ተሰምቷል። 15ኛው የብሪክስ የሶስት ቀናት ጉባኤ ዛሬ ደቡብ አፍሪካ ጆሃንስበርግ ላይ በይፋ ጀመረ። የብሪክስ ጉባኤ አዳራሽ ዩክሬንን የወረረችውን ሩሲያን አስመልክቶ በአምነስቲ ኢንተርናሽናል የመብት ተሟጋች ከባድ ተቃውሞ ገጥሞታል። የአፍሪካ ህብረት ኒጀርን ከአባልነት አገደ። ዜናው በዝርዝር። በአማራ ክልል ምስራቅ ጎጃም ዞን እነማይ ወረዳ ቢቸና ከተማ ካለፈው እሁድ ከቀትር በኋላ ጀምሮ እስከ ትናንትና ከቀኑ 8 ሰዓት ድረስ በመከላከያ ሰራዊትና በፋኖ ታጣቂዎች መካከል ሲካሄድ በነበረው ውጊያ ብዙ ሰዎች መገደላቸውን የአካባቢው ምንጮች ተናገሩ። አንድ የቢቸና ነዋሪ እንዳሉት ትናንት ከቀኑ 8 ሰዓት አካባቢ የዘነበው ከባድ ዝናብን ተከትሎ ውጊያው ቆሟል። ቢሆንም ግን በከተማዋ አልፎ አልፎ አሁንም የተኩስ ድምጽ ይሰማል። በከተማዋ የማህበራዊ አገልግሎት መስጫ ተቋማት እንዳልተከፈቱም ተናግረዋል። ሌላ የአይን እማኝ በበኩላቸው በነበረው ውጊያ ወደ 12 ሰዎች ህይወታቸው ማለፉን በአይናቸው መመልከታቸውን ተናግረዋል። የሞቱ ሰዎች ቀብርም እየተከናወነ ነው ሲሉ ነው ያከሉት። ሌላው አንድ የቢቸና ከተማ ነዋሪ በውጊያው 8 ሰዎች መሞታቸውና 13 ሰዎች ደግሞ መቁሰላቸውን ከቢቸና ሆስፒታል መረዳታቸውን ተናግረዋል። ለቢቸና ሆስፒታል ስራ አስኪያጅ ሆስፒታሉ ደርሰው የሞቱና የቆሰሉ ሰዎችን መረጃ እንዲነግሩን ብንሞክርም እኔ ይደውላለሁ ካሉ በኋላ ስልካቸውን ዘግተዋል። ከቢቸና ከተማ ይህ መረጃ እስከደረሰን እስከዛሬ ከቀኑ 9 ሰዓት ድረስ የተረጋጋ ግን አካባቢው ላይ አሁንም ውጥረት እንዳለ ነዋሪዎች ለዶቼ ቬለ በስልክ ገልጸዋል። የዓለም አቀፉ የሰብአዊ መብት ተከራካሪ ድርጅት ሂዩማን ራይትስ ዎች የሳውዲ ድንበር ጠባቂዎች ወደ ባህረ ሰላጤው ግዛት ለመግባት ሲሞክሩ በመቶዎች የሚቆጠሩ ኢትዮጵያውያን ስደተኞችን በግፍ ገድለዋል ሲል መክሰሱን ተከትሎ ኢትዮጵያ ከሪያድ መንግስት ጋር በጋራ ጉዳዩን ማጣራት እንደምትጀምር የኢትዮጵያ የውጭ ጉዳይ ሚኒስትር ዛሬ አስታወቀ። የሂዩማን ራይትስ ዎች ይፋ ያደረገውን ዘገባ ተከትሎ ከአንድ ቀን በኋላ ዛሬ የኢትዮጵያ መንግስት ከሳውዲ ባለስልጣናት ጋር በመሆን ድርጊቱን በአፋጣኝ ያጣራል ሲል ሚኒስቴር መስሪያ ቤቱ በትዊተር ገጹ ይፋ አድርጓል ሲል የፈረንሳይ ዜና ወኪል አዣንስ ፍራንስ ፕረስ ዘግቧል። በመቶ ሺዎች የሚቆጠሩ ኢትዮጵያውያን የሚኖሩበትና በስራ በሚተዳደሩበት ሀገር በሆነው በሳውዲ መንግስት ክሱን መሰረተ ቢስ ብሎታል። የሂዩማን ራይትስ ዎች ክስ ከአፍሪካ ቀንድ ወደ ሳውዲ አረቢያ በሚወስደው አደገኛ መንገድ ላይ በርካታ የመብት ጥሰቶች የሚታይበት መሆኑንም አጋልጧል። ሙስጠፋ ሶፋ መሐመድ የተባለ አንድ ከሞት የተረፈ ወጣት የደረሰውን ነገር እንዲህ ተናግሯል። በመጓዝ ላይ ሳለን ነው በጥይት የተመታ ነው። ወዲያው ሁላችንም መሬት ላይ ለጣለን። እኔ በጥይት መመታቴን ለአምስት ደቂቃ ያህል አላወቅኩም ነበር። ነገር ግን ተነስቼ ለመሄድ ስሞክር የእግሬ የተወሰነ ክፍል ሰውነት ይላል ነበርም። ተኩሱ ያለማቋረጥ ቀጠለ። ሂዩማን ራይትስ ዎች ያነጋገራቸው አንዲት ከኦሮሚያ ክልል የመጡ የ20 ዓመት ሴት የሳውዲ ድንበር ጠባቂዎች ገና ከእስር በተለቀቁና በተለቀቁ ቡድን በነበሩ ስደተኞች ላይ ተኩስ ከፍተዋል ሲሉ ተናግረዋል። የአይን እማኙ እንዳሉት የሳውዲ ድንበር ጠባቂዎች ገና ከእስር በተለቀቁ ስደተኞች ላይ ጥይት እንደ ዝናብ ነው ያልከፈከፈባቸው ሲሉ በለቅሶ መናገራቸውን ዘግቧል። የተባበሩት መንግስታት ድርጅት ቃል አቀባይ ስቴፈን ዱዣሪክ የዓለም አቀፉ የሰብአዊ መብት ተከራካሪ ድርጅት የሂዩማን ራይትስ ዎችን ዘገባ በጣም አሳሳቢ ቢሉትም ከባድ ወንጀላውን ለማጣራት አስቸጋሪ መሆኑን ተናግረዋል።
برازيل روسيا هند چينا نا دبوب افريقا نيا كاتة تاونا بريكس بمبال ميتا وقو يمستاقرات بودن زاري دبوب افريقا جوهانسبرغ لاي يسوس قنات كوبا ايون جمرة فتاني اكونومي دقت بما سايت لاي يمي قيوت يمستو هاقرات سبسب يا اوروبا نا يا يونايتد ستيتسن قزوف تلسنو لما قواقوا منا بالما قف درجات هسنو فتاري لمهون يسر يال بودن مهونو تمركتوال زاري جوهانسبرغ لاي يجمرو اسرا مستنيو يه بريكس كوبا اي باوان النتن دن نك الاقل سلوت ياكي اقربو هاقراتن من لاشن دمي ست ميت تبقال لبريكس يابان النت ياكي كاقربو وانن ياقرات مكاكل سودا عربيا عرب مريتس ايران ترك قرس ان الجريا يقينيو بتال ايتيوبيا لبريكس يابان النت ياكي ماقربو هايزن اقام يبن دين دال يالما قفو يسابوا يمب تمواقاش درجت همستي انترناشنال يمب تاقن قانيو چي يكوينين سندق علامة بمياز زاري جوهانسبرغ بميقينيو بقوايو هاد دراش فيت لفيت تاقوام وحشونا السمتوال بقوايو لاي كروسياو پريزدنت بلارمير بوتين بستقر يبودن عبالة تاقرات پريزدنت توش تاقفاينا چو እባካችሁ ሰብስክራይብ ላይክ ሼር አድርጉልኝ። መጋቢት ወር ያለም አቀፉ የጦር ወንጀለኞች መዳኛ ፍርድ ቤት ሩሲያ ዩክሬንን ሞረሯን ተከትሎ የእስር ትእዛዝ ያወጣባቸው ብላድሚር ፑቲን በጉባኤው ላይ እንዲወክሏቸው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭን መላካቸው ተነግሯል። አድማጮች በመከታተል ላይ ያላችሁት ከዶቼ ቬለ በቀጥታ የሚሰራጨውን የምሽቱን ያለም ዋና ዋና ዜና ነው። የምዕራብ አፍሪካ ሀገራት ማህበረሰብ ኤኮዋስ በኒጀር ስልጣኑን የተቆጣጠረው ወታደራዊ ሁንታ የሀገሪቱን ዴሞክራሲ ለመመለስ ያዘውን የሶስት አመት እቅድ በጥብቅ ተቃወመ። የኤኮዋስ የጸጥታና የፖለቲካ ጉዳዮች ልዩ ተወካይ አብደል ፋታው ሙሳ ተቀባይነት የለውም ሲሉ አጥብቀው ተቃውመዋል። 15 ሀገራትን ያቀፈው የምዕራብ አፍሪካ ሀገራት ማህበረሰብ ኤኮዋስ የጸጥታ ጉዳዮች ተወካይ ሙሳ እንዳሉት በኒጀር ህገ መንግስታዊ ስርዓቱ በተቻለ ፍጥነት መመለስ ይኖርበታል። የታሰሩት ፕሬዝዳንት መሐመድ ባዙን ያለምንም ቅድመ ሁኔታ መፈታት አለባቸው። በሌላ በኩል የጀርመን የውጭ ጉዳይ ሚኒስትር አናሊና ቤርቦክ ትናንት ሰኞ ከሴኔጋል የውጭ ጉዳይ ሚኒስትር ከአሳይታ ቶል ሳልጋ በሰጡት ጋዜጣዊ መግለጫ ጀርመንና የአውሮፓ ህብረት ከኤኮዋስ ጋር ዲፕሎማሲያዊ ግፊትን በማድረግ ባንድ ላይ መቆማቸውን ተናግረዋል። የኤኮዋስ ልዑካን ባለፈው ቅዳሜ ወደ ኒጀር ያደረጉትን ጉዞ ቤርቦክ አወድሰዋል። ይህ በእንዲህ እንዳለ የአፍሪካ ህብረት ባለፈው ሐምሌ ወር መጨረሻ መፈንቅለ መንግስት የተካሄደባትን የምዕራብ አፍሪካ የቷን ሀገር ኒጀርን ከአባልነት ዛሬ ያግዷል። የአፍሪካ ህብረት የመፈንቅለ መንግስቱ መሪዎች በዲሞክራሲ የተመረጡትን ፕሬዝዳንት መሐመድ ባዙምን ከእስር እንዲፈቱና በጉልበት የያዙትን ስልጣን እንዲለቁ በድጋሚ ጥሪ አቅርቧል። የአፍሪካ ህብረት አባላት ሀገራት የኒጀርን ህገ መንግስታዊ የመንግስት ለውጥ ውድቅ እንዲያደርጉና በኒጀር ለሚካሄደው ህገ ወጥ አገዛዝ ህጋዊነት ለመስጠት ከሚችል ከማንኛውም እርምጃ እንዲቆጠቡ ሲልም ህብረቱን አሳስቧል። በመጨረሻም ግሪክ ውስጥ በተነሳ የደን ቃጠሎ የ20 ሰዎች አስክሬን መገኘቱ ተነገረ። ሟቾቹ ምናልባትም ስደተኞች ሳይሆኑ እንዳልቀረ እየተነገረ ነው። እሳት ቃጠሎ የተነሳበት የግሪክ ደናማ አካባቢ አብዛኛው ከቱርክ የሚመጡ ህገወጥ ስደተኞች ወደ ሌሎች የአውሮፓ ሀገራት አካባቢዎች የሚሻገሩበት ቦታ እንደሆነም ተመልክቷል። አስክሬኖቹ የተገኙት አንዲት አነስተኛ ጎጆ ቢጤ ውስጥ እንደሆነና አንድ ሌላ በጢስታፍኑ ሳይሞት እንዳልቀረ የተነገረ የስደተኛ አስክሬን በጫካ ውስጥ መገኘቱ ተመልክቷል። ከቱርክ ወደ ግሪክ በህገወጥ መንገድ ድንበር አቋርጠው የሚገቡ ስደተኞች በግሪክ ድንበር ላይ በሚገኘው ጫካ ውስጥ በላስቲክ ጎጆ ቀልሰው ለጥቂት ቀናት ተደብቀው ከቆዩ በኋላ በህገወጥ አዘዋዋሪዎች ወደ ምዕራብ ግሪክና ወደ ሌሎች የአውሮፓ ሀገሮች ጫካው አካባቢ ካለ አውራ ጎዳና በተሽከርካሪ እንደሚወሰዱ ተመልክቷል። ይህ ዶቼ ቬለ ነው። ከዶቼ ቬለ የምሽቱን የዓለም ዋና ዋና ዜናዎች ለማብቃት ርዕሰ ዜናዎቹን በድጋሚ እንሆ። በአማራ ክልል ምስራቅ ጎጃም ዞን እናማይ ወረዳ ቢቸና ከተማ ከባለፈው እሁድ ከሰዓት በኋላ ጀምሮ እስከ ትናንትና ከቀኑ 8 ሰዓት ድረስ በመከላከያ ሰራዊትና በፋኖ ታጣቂዎች መካከል ሲካሄድ በነበረው ውጊያ ብዙ ሰው መገደላቸው ተሰማ። ዛሬ አካባቢው ላይ ሰላም ግን ውጥረት እንደሚታይ የአካባቢ ምንጮች ተናግረዋል። ኢትዮጵያ የሳውዲ ድንበር ጠባቂዎች በመቶዎች የሚቆጠሩ ኢትዮጵያውያን ስደተኞች በግፍ ተገድለዋል የተባለበትን ክስ
በሪያድ ከሚገኘው መንግስት ጋር እንደምትጣራ አስታወቀች። የሳውዲ መንግስት ግን ክሱን መሰረተ ቢስ ማለቱ ተሰምቷል። 15ኛው የብሪክስ የሶስት ቀናት ጉባኤ ዛሬ ደቡብ አፍሪካ ጆሃንስበርግ ላይ በይፋ ጀመረ። የብሪክስ ጉባኤ አዳራሽ ዩክሬንን የወረረችውን ሩሲያን አስመልክቶ በአምነስቲ ኢንተርናሽናል የመብት ተሟጋች ከባድ ተቃውሞ ገጥሞታል። የአፍሪካ ህብረት ኒጀርን ከአባልነት አገደ። ኤኮዋስ በበኩሉ በኒጀር ስልጣኑን የተቆጣጠረው ወታደራዊ ሁንታ የሀገሪቱን ዲሞክራሲ መልሳለሁ ብሎ የያዘውን የሶስት ዓመት እቅድ በጥብቅ ተቃውሟል። ዜናው አበቃ። የዓለም ዜና አዜብ ታደሰ ልቻ ሰማ።